የሆን መጽሔት ላይ የተናገሩት ኦሮሚያ የሚባል ሀገር የለም፣ ፊንፊኔ የሚባል ከተማም በታሪክ የለም የሚል ሀሳብ ነው የወጣው እና እውነት ይህንን ተናግሯለሁ? የመጀመሪያ ጥያቄ ነው። ይህንን እንዲሉ ያስቻሉትስ ጉዳይ ምንድን ነው? ያው እሱም ብያለሁ፣ ደጋግሜም ብያለሁ። ከዛም በኋላ በሶሻል ሚዲያ ገጽም ላይ ተናግሬዋለሁ። ግን ይህንን የተናገርኩበት እና መነሻ የሆነኝ ሀሳብ አምስቱ በኦሮሚያ የሚንቀሳቀሱ የፖለቲካ ድርጅቶች በቡራዩ የተፈናቀሉት ሰዎች አስመልክቶ በነበረው ሁኔታ ነው አንድ መግለጫ አውጥተው ነበረ እና ያንን በመግለጫ በዋጡበት ጊዜ በአንድ ፓራግራፋቸው የፊንፊኔን የባለቤትነት ጉዳይ ብለው ርዕስ ሰጡና ፊንፊኔ የክላን ኦሮሞዎች የጉለሌ የኢኮኖሚና የባህል የእምነት መሰረት ነበረች። ስለዚህ ፊንፊኔ ለኦሮሞ ሕዝብ ከኦሮሚያ ያገል ባለቤትነት ተነጥሎ አይታይም። የፊንፊኔ ባለቤትነት ጥያቄ ለኦሮሞ ከኦሮሚያ የአገር ባለቤትነት ተነጥሎ አይታይም ይላል እዛው መግለጫ ላይ። አንደኛ ኦሮሚያ የሚባል የአገር ባለቤትነት እና አገር የለም ነው። እንግዲህ የአገር ባለቤትነት ከተባለ አገራችን ኢትዮጵያ ነች። ኦሮሚያ ክልል ከተባለ ደግሞ ክልል ነው እንጂ የኦሮሚያ የአገር ባለቤት ሆኖ አገር ሆኖ የአገር ባለቤት ደግሞ ኦሮሞ የሚባል በታሪክም የለም። እንደዚህም ያለ አሁን ያለው የኦሮሚያ ካርታም በኢትዮጵያ ታሪክ እዛ ደረጃ አሁን ያለውን ካርታ ይዞ ኦሮሚያ የሚባል ስም ሆኖ እንደዚህ አይነት ነገር የለም። ሁለተኛ ፊንፊኔም እንዳልኩ አንድ መንደር መጠሪያ እዚህ ወደ ውጭ ጉዳይ ስትወጣ ከፍ ስትል ያለች አንድ ቦታ ናች እና ከምንጩ ጋር ተያይዞ ፊንፊኔ የሚል ውሃ የሚል ከዛ ጋር የተያያዘ ቃሉም አማርኛ ነው። ፊንፊኔ የሰፈር ስም ነው፣ ከዛ ያለፈ ነገር የለውም ማለት ነው። እና ይሄንን ለአዲስ አበባ መስጠት በምንም አይነት አይገናኝም። ፕላስ አዲስ አበባ የሚለው ነገር አሁን አንተ እንደምታውቀው የኢትዮጵያ ዋና ከተማ አዲስ አበባ ሆኖ ነው የሚታወቀው፣ ስሙም አዲስ አበባ ነው። ፊንፊኔ የሚባል ከተማ በየትኛውም ጽሁፉም ሆነ በጎግልም በየትኛውም ደረጃ የሚገኝ ነገር አይደለም እና ይህንን ነው የተናገርኩት ነገር ያለውም ይሄ ይመስለኛል። እንደው ኢንጂነር ከዚህ ወጣ ስንል የኢትዮጵያ ህገ መንግስት በ1987 እንደ ኢትዮጵያውያን አቆጣጠር የጸደቀው ኦሮሚያ በአዲስ አበባ ላይ ልዩ ጥቅም እንዳላት ያትታል እና እርስዎ ይሄንን ጉዳይ እንዴት ይመለከቱታል? እንደ አንድ ፖለቲከኛ ወይም እሱን እኔ አልደግፍም። ድሮም ቢሆን ልዩ ጥቅም የሚባል በአንድ ሀገር እየተኖረ እንደዛ አይነት ነገር የለም። ግን የአስተዳደርና የኢኮኖሚ ትስስርን ተመልክቶ እንግዲህ በአንድ አካባቢ በሚኖር ጊዜ ጸጥታ አለ፣ ልማት አለ፣ የሚያስተሳስራቸው መሰረተ ልማት አለ። እነዚህም በተመለከተ በጋራ ጉዳያቸው የሚሆን ነገር ካልሆነ በስተቀር አስተዳደርን እንጂ ልዩ ጥቅም ተብሎ በኢኮኖሚ አንድ ከተማ ለአካባቢው ልዩ ጥቅም መጀመሪያም እኮ አንድ ነገር ማሰብ ያለብህ ይሄ አዲስ አበባ ዋና ከተማ ሐዋሳ ቢሆን ሐዋሳና አካባቢው ሕዝብ ይጠቀማል እንጂ አይጎዳም። እና ልዩ ጥቅም የሚያገኘው እንዴት ነው? በመሆኑ ራሱ ተጠቃሚ ወይም ባህር ዳር የአዲስ አበባ ምን የኢትዮጵያ ዋና ከተማ ቢሆን የአዲስ ዳርና የአካባቢው ሕዝብ ከተማ በመሆኑ አገልግሎት ያገኛል፣ ቦታው ውድ ይሆንለታል፣ ቴክኖሎጂ ያገኛል፣ አስተዳደር በቅርብ ያገኛል፣ ተጠቃሚ ነው የሚሆነው እና የአካባቢው ሰዎች አይፈናቀሉ፣ በደል አይደረስባቸው፣ አስፈላጊው ካሳ ይሰጣቸው፣ ሌላ ናረቲቭ ነው ራሱን ችሎ። መጀመሪያውንም እንደዚህ አይነት ነገር መከሰት የለበትም ማለት ነው። ከተማ ሲስፋፋ ግን አስፈላጊው ካሳ ለባለመሬቶችም ለወንዶችም አስፈላጊውን ነገር ማድረግ፣ ይህን አስተዳደራዊ ሁኔታ በፍትህ መፈጸም ሌላ ነገር ነው፣ ተገቢም ነው። ነገር ግን ልዩ ጥቅም ያስፈልገዋል ከተባለ እስቲ ቆይ አሁን ታላቁ ህዳሴ ግድብ ምንጩ ጎጃም ነው። በዛ ላይ ደግሞ በብዙ ቦታ በአሁኑ አስተዳደር ቤንሻንጉል ላይ ነው ውሃው የተኛው። ልዩ ጥቅም ያስፈልገኛል ቢል እንደውም ያ የአካባቢ መራቆትንም ሌላንም ነገርም ሰፊ ቦታንም ይይዛል። ልዩ ጥቅም ልንሰጥ ነው ለቤንሻንጉል ማለት ነው?